ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን አንድ ጥብቅ መረጃን ይዘናል ወደ ትግራይ ምድር በግዙፍ አውሮፕላንና ተሽከርካሪዎች እየገባ ያለው ምንድነው የሚገቡት የውጭ ዜጎች ከፍተኛ የጦር ልምድ ያላቸው ተዋጊና በወታደራዊ ስልጣና የተዋጣላቸው እንግዲህ የደረሰን ጥብቅ መረጃ ከዚህ ጋር የተገናኘ ነው መረጃውን እስከ መጨረሻው በመከታተል ሌሎች እንድታጋሩ ከወዲሁ የጠየቅን በቀጥታ ወደ መረጃው እንወሰዳችሁ ከሰሞኑ ምዕራባውያን በተለይ አሜሪካ በትግራይ ያለውን ቀውስ ተከትሎ የእርዳታ ሰጪ ድርጅቶች ያለ ገደብ ወደ ስፍራው በአየርም ሆነ በየብስ ያለ ገደብ ዘልቀው በመግባት አስቸኳይ የሰብዊ እርዳታዎችን እንዲያቀርቡ በሚል የኢትዮጵያ መንግስትን በጥፍራቸው ቆሞ ሲሞግቱ አይተናል ለምን ያልተገደበ እንዲሆን ተፈለገ ፍተሻ አያስፈልግም መባሉስ የሚገቡት አውሮፕላኖች ግዝፈት በኢትዮጵያ አቅም አበጥሮል ለመፈተሽ አስቸጋሪ መሆኑና ሌሎች ጥያቄዎች ማቃጨላቸው አልቀ በአሳለፍነው ሳምንት መጨረሻ የዓለም አቀፉ የምግብ ድርጅት ወደ ትግራይ የመጀመሪያ በረራ ማድረጉን ውጭ ጉዳይ ሚኒስቴር አስታውቋል ከ በላይ ግዙፍ ተሽከርካሪዎችም እንዲሁ ወደ ትግራይ ተጉዘዋል ለመሆኑ የገቡ ያሉት የእርዳታ ምግቦችና ቁሳቁሶች ብቻ ናቸው ከጉዳዩ ጋር በተገናኘ አንድ የማስጠንቀቂያ ጥብቅ መረጃን ተመልክተናል እስኪ ለዚህ የሚረዳንን አንድ ክስተት እናጣክስ ኢትዮጵያ ያኔ እንዴት ታጠቀች መች ካላችሁ ጉዳዩ እንደሚከተለው ይቀርባል ሌተነን ኮሎኔል ብርሃኑ ባይህ በቅርቡ በጻፉት ያልታሰበው የሕይወቴ ፈታኝ ጉዞና የኢትዮጵያ አብዮት ተሳትፎ በሚለው መጽሐፋቸው ለመጀመሪያ ጊዜ የሶቪየት ህብረት የጦር መሳሪያዎች እርዳታ እንዴት እንደገቡ ይገልጻሉ እንደተጠበቀው ታሳስ 19 ቀን አመተ የሶቪየት ህብረት ግዙፍ እርዳታ አንትኖቭ 20 በተባሉ አውሮፕላኖች ቦሌ አውሮፕላን ማረፊያ መግባት ጀመሩ ጉድ ተባለ የኢትዮጵያ አየር መንገድ አውሮፕላኖች ዓለም አቀፍ በረራ ለማድረግ ተጣበበባቸው አውሮፕላኖቹ ለሁለት ሳምንታት ያለማቋረጥ ከሞስኮ አዲስ አበባ እየበረሩ መሳሪያ አራገፉ ቀላልና ከባድ መሳሪያዎች ሚግ 21 እና ሚግ 19 ተዋጊ አውሮፕላኖች በብዛት ጭምር እንዲሁም ሄሊኮፕተሮች ወላልቀው በትልልቅ ሳጥን ታሽገው ሦስት አራት በአንድ አውሮፕላን ይጓጓዛሉ በጣም የሚደንቀው አውሮፕላን በአውሮፕላን ተጭኖ እንደሚሄድ ብዙ ሰው አያውቅም የቦሌ አውሮፕላን ማረፊያ ይህን በመሰሉ መሳሪያና በዕቃ ብዛት ተጣበበ መሳሪያዎቹ በተቻለ ፍጥነት እየተነሱ ወደ ግምጃ ቤት አውሮፕላኖቹ ደግሞ ወደ ደብረ ዘይት ይጓጓዛሉ ይህም ሆኖ ግን አውሮፕላን ማረፊያው እንደተጣበበ ነበር አውሮፕላኖቹና ሄሊኮፕተሮቹ ወደ ደብረ ዘይት አየር ኃይል ጠቅላይ ሰፈር እየተወሰዱ በሶቪየት ባለሙያዎች ይገጣጠማሉ ምዕራባውያን የሰለላ ድርጅት በጉዳዩ በታል ሶቪየት ህብረት በሞስኮና በአዲስ አበባ መካከል የአየር ድልድይ ሰርታ መሳሪያ እያራገፈች ነው በማለት የእንግሊዝ የአሜሪካና የጀርመን የዜና ማሰራጫ ዜናውን በማጋነን ከትችትና ከነቀፋ ጋር አናፈሱት ሶቪየት ህብረት ኢትዮጵያን በቁጥጥር ስር አስገባቻት የሶቪየት ህብረት በአፍሪካያኒዝም አስፋፋችው ወዘተ እያሉ ይጮኹ ጀመር ሶማሊያ ግብፅ ሱዳንና የአረብ አገሮችም ተንጫጩ በተለይ ግብፅ ከሶቪየት ህብረት ጋር የመረረ ጠብ ስለነበራት በአባይ ምክንያት የኢትዮጵያን መጠናከር ስለምትፈራና የኤርትራን መገንጠል ስለምትደግፍ ኢትዮጵያ ከሶቪየት ህብረት ጋር ሆና አባይን ልትገድብ ነውና ልትጨርሰን ነው እያለች ጮኸች አዎ አባይ የግብፅና ሱዳን ህይወት መሆኑ ሁለቱ አገሮች ከሚያገኙት የውሃ መጠን ከመቶ 85 አምስቱ እጅ ከኢትዮጵያ ጥቁር አባይ እንደሆነ ይታወቃል ያውም ውሃ ብቻ ሳይሆን የደለበ ለም አፈር ጭምር ነው ከኢትዮጵያ ተራሮች እየታጠበ የሚቀርብላቸው ሆኖም በኢትዮጵያ በኩል አባይን የመገደብ የማቆምም እቅድ አልነበረም በጊዜው አቅሙም ችሎታውም የለም ግብፅ ከሶቪየቶች ጋር ወዳጅ በነበረችበት ጊዜ ታላቁን የአስዋን ግድብ ሰርተውላት ነበር በስድስቱ ጦርነት በእስራኤል ከተቀጠቀጡና ከተሸነፉ በኋላ ሶቪየት ህብረት በቂ የመሳሪያ እርዳታ አላደረገችልንም ወይም አልተዋጋችልንም በማለት ተጣልተዋታል ያንን ሁሉ የልማትና ወታደራዊ እርዳታ ከምንም ሳይቆጥሩት ወደ አሜሪካ ጉያ ገብቶ ያስቀየሟትና ያበሳጫት ስለሆነ አሁን በኢትዮጵያ አማካኝነት ትበቀለናለች የሚል ፍራቻ አድሮባቸው መሆን አለበት ይህ ሁሉ መንጫጫት የእርዳታውን መጉረፍ አላስቆመውም የሶቪየት ወታደራዊ ባለሙያዎች በብዛት ገቡ የኢትዮጵያን ብራሪዎች አዲሶቹን አውሮፕላኖች ለማብረር በሩሲያ በሀገር ውስጥ መለማመድ ጀመሩ ሰይሎች መሳሪያዎች አጠቃቀም የኢትዮጵያ ወታደሮች ይሰለጥኑ ጀመር በአጠቃላይ ዝግጅቱ ተጧጧፈ እርዳታው የሚጎርፈው በአየር ብቻ ሳይሆን በባህርም ነበር ታንኮች የትራንስፖርት መኪኖች በመርከብ ተጓጉዘው አሰብ ላይ ይራገፋሉ በተለይ ታንኮች በጣም አስፈላጊ ናቸው ከአሰብ በታንክ ተሸካሚው ሎዊ ቤድ ተጓጉዞ ወደ ግንባር ደርሰው ስልጠና ለማድረግ ጊዜ ይወስዳል በቂ ታንክ ተሸካሚ መኪናም አልነበረም ስለዚህ ታንኮቹ አሰብ ሄደው ታንኮቹ ከመ መርከብ እንዲወርዱ እዚያው ስልጠና እየተደረገ ወደ ምስራቅ እየተነዱ እንዲሄዱ ተደረገ በዚህ ላይ የሌሎች ሶሻሊስት ሀገሮች እርዳታ መግባት ጀመረ በተለይ የጀርመን ዲሞክራቲክ ሪፐብሊክ ና ኩባ ጀርመን ዲሞክራቲክ ሪፐብሊክ 1 አይፋ ወታደራዊ የጭነት መኪኖችን ሌላም እርዳታ ሰጠች የስንቅ ችግር ስለነበረ ለጦር ሜዳ የሚሆን ደረቅ ዳቦም በመርከብ ታቀርብ ነበር በእርግጥ እርዳታው በነጻ ሳይሆን በዱቤ ነበር ግን በዚያን ጊዜ ስለ ክፍያ የሚታሰብበት ጊዜ አልነበረም ዋናው ቁም ነገር የመኪኖቹና የስንቁ መድረስ ነው በመሆኑም ከፍተኛ እርዳታ ትልቅ ውለታ ነበር ጓድ ኤሪክ ሄኒከር የጀርመን ወደቦችና መርከቦች ወደ ኢትዮጵያ ለማጓጓዝ እቃው ቅድሚያ እንዲሰጠው ስላዘዙ አምስት ቀን ወደቦች ሁሉ የሚያስተናግዱት ወደ ኢትዮጵያ የሚላከውን እቃ ብቻ ነበር ይህ ሁሉ ሊሆን የቻለው በጓድ ላምበርዝ ጥረት ጭምር ነበር ይላሉ ጸሐፊው አክለውም በኢትዮጵያ እስከዚህ ጊዜ ድረስ ታይቶ የማይታወቀውን ቢኤምቱ ወይም ወይንም የስታሊን ኦርጋን እየተባለ የሚጠራውን አርባጎራሽ ተንቀሳቃሽ ሮኬት ተኳሽ ከሀገራቸው አምጥተው ኢትዮጵያንን አሰልጥነው እነርሱም ጭምር ወደ ምስራቅ ዘምተው ቆሬ ላይ ከኢትዮጵያ ሰራዊት ጋር አብረው ተከላክለዋል ግንባሩን ከመሰበር ለማዳን የተቻለውም በዚህ ሁኔታ ነበር ሌተነን ኮሎኔል ብርሃኑ ባየ በቅርቡ በጻፉት ያልታሰበ የሚያስበው የህይወቴ ፈታኝ ጉዞ የኢትዮጵያ አብዮት ተሳትፎዬ ገጽ 448 እስከ 491 ያለው እንዲህ ተከትቧል ታዲያ ይህን ጉዳይ አሁን ላይ እናምጠው ይህ ታሪክ ቢሆንም ዛሬ በሰሜናዊ የሀገራችን ክፍል የዓለም ምግብ ፕሮግራም የየብስና የአየር መጓጓዣዎች ተተኳሽም ተኳሽም ይዘው እንዳይገቡና እንዳይወጡ ጥብቅ ፍተሻ ያስፈልጋል የሚገቡ ንብረቶችም ተመዝግበው መያዝ ይኖርባቸዋል ከተቻለ ኢትዮጵያ ድንበር ሲደርሱ ሳይሆን ከመነሻቸው የኢትዮጵያ መንግስት ቢቃኘው ይጠቅማል የሚገበው የሚወጣው በኢትዮጵያ ለዋላይ ግዛት ለሀገሪቱ ውስጥ በመሆኑ ልቅ ነጻ ብዙ ሊያስከፍል ይችላል ከዚህ ጋር በተያያዘ የውጭ ጉዳይ ሚኒስተር አንፈተሽም የሚለሰው እርዳታ ሰጪ ድርጅት ካለ ወደ ኢትዮጵያ ባይመጣ ነው የሚሻለው ሲል የመ መንግስትን ቁርጥ ያለው አቋም ማሳወቁ የሚታወስ ነው የሚኒስትር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ላይ አምባሳደሩ ለትግራይ ክልል ለሚደረገው የሰብዊ እርዳታ የዓለም አቀፍ ተቋማት የበረራ ፍቃድ ቢሰጥም እያንዳንዱ በረራ ግን መነሻው ከአዲስ አበባ እንዲሆን ገልጸዋል ለሰብዓዊ እርዳታ በሚል ወደ ትግራይ ቀጥታ በረራ እናድርግ የሚለው የውጭ ተራዶ ድርጅቶች እንደነበሩ ከሰሞኑ መሰማቱ ይታወሳል በዚህም የተነሳ በርካታ ውዝግብ ተፈጥሮ ነበር ምክንያቱም ደግሞ በሰብዓዊ እርዳታ ስም ወደ ትግራይ የገቡ አንዳንድ የእርዳታ ድርጅቶች የተለያዩ ቁሳቁሶችን ለአሸባሪ ህወት ሲያደርሱ እንደነበር ተደርሶበታል በዚሁ ጉዳይ ላይ በቅርቡ ጠቅላይ ሚኒስትር አብይ አህመድ ከትግራዩ ጉዳይ ጋር በሰጡት ማብራሪያ ላይ ሰባዊ እርዳታዎችን የሚያደርሱ አንዳንድ ድርጅቶች ህወትን ሲተባበሩ እንደነበር በትዝብት መግለጻቸው የሚታወስ ነው ከዚሁ ጋር በተገናኘ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ማብራሪያም ለሰብዊ እርዳታ በሚል ወደ ትግራይ ክልል የሚደረጉ በረራዎች ላይ ጥብቅ ቁጥጥር እንደሚደረግ አስረድተዋል እያንዳንዱ በረራ አዲስ አበባ ካለፈ በኋላ ወደ ትግራይ ክልል እንደሚሄድና ሲመለሱም አዲስ አበባ አርፈው መሄድ እንደሚጠበቅባቸው ማስገንዘባቸው የሚታወቅ ነው ቃል አቀባዩ አምባሳደር ዲና ሙፍቲ አነፈተሽም ያለ ካለ ባይመጣ ይሻላል ማለታቸውም ተመላክቷል የኢትዮጵያ ሲቪል አቪሽን እኔ በረራ እንደሚኖር ነው የሰማውት እንጂ በጉዳዩ ዙሪያ ማብራሪያ ከሰጠው ከውጭ ጉዳይ ሚኒስቴር መስሪያ ቤት የደረሰኝ ማሳሰቢያ የለም ሲል በቀጥታ ወደ ትግራይ በረራ ማድረግ እንደማይቻል ለሮይተርስ የዜና ወኪል መግለጹ ይታወሳል መንግስት በዚህ ጉዳይ ብዙ ሊሄድበት እንደሚችል ቢገባም የሀገር ጉዳይ ዝም አይባልም ብለን ነው ለዚህ መረጃ እስክንድር ከበደን አመሰገንን አንድ ሀፍታዎችንን ሀገራችን ኢትዮጵያን ከክፎች ጥፋት ስራ ይሰውርልን ሰላማችሁ ይብዛ በደና ቆዩን ጤና ይስጥልን